እና ይቅርታ እና አንዳንዴ ኢሞሽናል ሆነ የምትናገረው ንግግር ወደ ገደል ይከታል እንጂ ጥሩ ነው ብዬ አላስብም። ለምሳሌ እታች ላይ ስራ ሲባል ፕሮጀክት ይባላል። ፕሮጀክቶቹ እንዴት ነው የሚሰሩት? ትክክለኛ ባለሙያ ያላቸው? እኛ ሀገር እኮ ፕሮጀክት ተብለው የሚያሰለጥኑት አሰልጣኞች ከሚያገኙት እኮ ደሞዝ እና ከፍተኛ ሊግ ወይ ፕሪሚየር ሊግ ከሚያሰለጥነው አሰልጣኝ ደሞዝ የሁለቱም ስታስተያይ ከፍተኛ የሆነ ልዩነት አለው። ለምን ሆነ? እዛ ጋር ትኩረት ስላልተሰጠበት ነው። ትልቅ እኮ ትኩረት መሰጠት ያለበት ታች ላለው ባለሙያ፣ ታች ላሉት የሚያሰለጥኑት ነው እንጂ ላይ ያለው ሌላ ያለውማ አለቀ እኮ ላይ ያለው አለቀ። ይሄኛው ነው ከስር ኮትኩቶ የሚያሳድገው አሰልጣኝ እውቀቱ ከፍተኛ መሆን አለበት፣ ትኩረት መደረግ አለበት። እያንዳንዱ ቲም ከአንደር 20 ይዛል፣ አንደር 17 ይዛል። ግንስ በትክክለኛው መንገድ ነው የሚያዘው? ፌክ የሆነ ማስረጃ አንጣ ተብሎ ውጤት ለማምጣት እኮ የሚኬድበት እኮ ሀገር ነው። ለአንደር 20 አሰልጣኝ እኮ ምን አይነት አሰልጣኝ መሆን እንዳለበት አንደር 20 በትክክለኛው መንገድ ነው እንዴ ትሬኒንግ የሚሰጠው ምግብ የሚሰጣቸው? ሌላ አሰልጣኝ አላቸው? የምግብ በዚህ ደረጃ ተሰርቷል? አልተሰራም እኮ። ዝም ብለን ከስር እንስራ የሚባለው ነገር ዝም ብሎ ነው እንጂ ባለሙያ በትክክል አትመድብም። አንደር 20 እኮ አሰልጣኝ ሂድና ፕሪሚየር ሊግ አሰልጥን ብትለው ላይችል ይችላል። የፕሪሚየር ሊግ አሰልጣኝ ደግሞ አንደር 17 እና አንደር 15 ታች ያሉትን ህጻናቶች አሰልጥን ብትለው ላይችል ይችላል። ገብቷል? እዛ ጋር የሚጠይቀው ነገር ሌላ ነው። እርግጥ ስለ እግር ኳስ ነው የምናወራው። እግር ኳስ ነው የሚሰራው። ለአንደር 20 እና ለአንደር 17 ለአንደር 15 የምሰጠው ትሬኒንግ ፕሪሚየር ሊግ ላይ የምሰጠው አይደለም። ራሱ ህጻናቶችን ስቀርጽ እንኳን 8 ዓመት የሆናቸውን እንኳን ለማሰልጠን ብዙ ነገር ይጠይቃል። እንዴት ነው የምቀርጻቸው? ምን የምትላቸው እንጂ የጨረሱ ልጆች አይደለም እዛ ጋር የምታሰለጥን። ስለዚህ ምንድን ነው ቤዙ መያዝ ያለበት እዛ ጋር ነው። ዝም ብለን ፕሮጀክት ከታች ስራ ሳይሆን በትክክል ባለሙያ አድርገናል ወይ? አላረግንም። የሰለጠነ በታዳጊና ወጣቶች ስልጠና ላይ የሰለጠነ ባለሙያ አለን ወይ? ለምንድን ነው ፌዴሬሽን ለምንድን ነው በእነዚህ በወጣቶች ላይ የሚሰራ አሰልጣኝ ለምንድን ነው አስተምሮ ማያበቃው? ለምንድን ነው 5 አሰልጣኝ ወይ 6 አሰልጣኝ ውጪ ወስዶ ማታስተምረው? ህፃናት ላይ ወይንም ወጣቶች ላይ ሰርተ ከታች ሰርተ ተተኪ ለማምጣት የምታሰብ ከሆነ ይሄን ነው መደረግ ያለበት እንጂ ልክ ብሔራዊ ቡድን የሆነ ጨዋታ ላይ ሲሸነፍ አሁንስ በቃ ከታዳጊዎችን ጀምር ይባላል። በቃ እነዚህ ፍረሱና ከታዳጊዎችን ጀምር። ምንም በሌለ ነገር ከታዳጊ እኮ መጀመር የለም። ከባዱ ታስተውሳለህ እኮ እንደ ቀላል እኮ እየታየ ነው። ከባዱ ነገር እኮ ታችን ያለው 90 ላይ ታስተውሳለህ። ልክ እንደናንተ ታዳጊ ኢትዮጵያ ታዳጊ ቡድን ጋቦሮኒ ላይ ቦትስዋና ላይ ሄዶ አራተኛ ወጥቶ የተመለሱበት እነ ቁጬ እናንተ ነፈለቀ ምናምን እነ ተከተለ ውርጌችን እንዳግም አማረ የነበሩበት ቡድን ታስታውሰዋል። እና እሱ ያኔ እዛ ሄዶ ሲመጣ በጣም በቃ ሁሉም የስፖርት ቤተሰብ መነጋገሪያ ነበር ቲሙ። በእርግጥ እዛ ውድድሩ ላይ ጥሩ ነበር፣ መጨረሻ የወደቀበትን መንገድ ራሱ የቻለ ሌላ ታሪክ አለው። እና ነገር ግን ልክ ያ ቡድን ሲመጣ እንደመጣ በቃ ይሄ በዚህ ብሔር በዚህ ቡድን ቡድኑ መገንባት ያለበት ተብሎ እንዳለ ልጆቹ ሄደው እና ኤልያስ እናሰግድ ምናምን ይመስለኛል አንድ ስምንት የገባበት ጊዜ አይ እንዳለ የተባለ ሄድንና 8-1 ተሸንፈን ከግብጽ ጋር ነበርና ሰውነት ቢሻውም እንዳለ ቲሙን ይዙት ተብሎ 8-1 ተሸንፎ መጣ ያ ቡድንና አሁን ዝም ብለ ዛሬ ላይ ስታሰበው ኢትዮጵያ ብሔራዊ ቡድን 8-1 ተሸንፏል የሚለው ነገር ነው ያለው እንጂ እነማንን ይዞ ሄዱ ለምን ይዞ ሄደ የሚለው ነገር አይታይምና ከዛ ተነስቶ አሁን ብዙዎች 8 የሚገባበት ቡድን የነበረን ምናምን አይችልም ምናምን ይባላልና ዝም ብሎ በየጊዜው በስሜት ብቻ የምንዳት ነገር ባልሰራ ነው ነገር ላይ ውጤት የመፈለጉ ነገር አሁን ድረስ ተከትሎን ያለ ጉዳይ ነውና አሁን በታንዛኒያ መሸነፍ ብዙዎችን እያናደደ እያበሳጨ ነው። ነገር ግን ያለ ስራ የመጣ ነገር የለም። ስለሰሩ ነው እነሱ እዛ ጋር የደረሱት። ትላንት እናሸንፋቸው ነበር በቀላሉ። ዛሬ ላይ ግን ከኛ በተሻለ መስራት በመቻላቸው እኛን ማሸነፍ ችለዋልና ባልሰራ ነው ነገር መጠየቅ የለብንም የሚለው ነገር እኔንም የሚያስማማን ጉዳይ ነው እና እኛም ሁልጊዜ የሰራ ነው ነገር የለም። ሁልጊዜ እንደ አዲስ ነው የምንጀምረውና አሁን መሳይ ይዞታል። መሳይ
ዳዲስ ብሔራዊ ቡድን ይገነባል። ነገ ደግሞ አንተም ስትይዞ ዳዲስ እንደገና ተገነባዋል። ተያይዞ የሚሄድ ነገር ያለመኖሩ ነገር እግር ኳሳችንን በጣም ጎርቶታል ብዬ አስባለሁ። በዛ ላይ እግር ኳሱ የሚፈልገው ባለሙያዎች፣ አሁን ቅድም የጠቃቀስካቸው ባለሙያዎች በትክክል የለንም እኛ ሀገር እና አሁን አካል ብቃት ጋር ከስነ ምግብ ጋር ከምናምን እግር ኳሱ የሚፈልገው ሙያተኞች አሉ። እኛ እኮ በአንድና ሁለት ሙያተኞች ነው እግር ኳሱን እየመራን ያለንና ሌሎቹ 10 ከዛ በላይ ሙያተኛ አላችሁና እነዛ ነገሮችም ውጤቱ ላይ ተጽዕኖ አያረጉም ብሎ ማለት አይቻልምና ከኢትዮጵያ ብሔራዊ ቡድን ጋር ያለው ጉዳይ እጅግ አሳሳቢ የሚባል ደረጃ ላይ ነው ያለውና በቀጣይ መቼ የሚታረምበት ነገር ይኖራል ብለን እናስባለን። ወደ አንተ ጉዳይ ልምጣ። እንግዲህ አሰልጣኝነት ሙያው ላይ ገብተህ እየሰራህ ትገኛለና ምንም እንኳ በአሁኑ ሰዓት ክለብ አልባ ሆነህ ብትገኝም በቀጣይ ግን ወደ ስልጠናው ዓለም ለመግባት ምን እያሰብክ ነው? ምን እየሰራ ነው? አዎ እንግዲህ ቅድም እንዳልኩ እረፍት ውስጥ በምትሆንበት ሰዓት የምታያቸው ነገሮች አሉ። ውድድሮችን ትከታተላለህ፣ ምን ትላለህ። የተወሰነ እግር ኳስ ቅድም እንዳልኩ ያው በጣም ስትረስ አለ። የተወሰነ ሰዓት ሰርተህ ያው እኛ ብዙ ጊዜ ኤግዛምፕል ስንሰጥ ያው ህዝቡ በጣም በአውሮፓ ኳስ ተጥለቅልቋል፣ ገብቷል። አሁን ቅድም ባልከው ነገር ራሱ ያልተገናኘ ነው። ለዚህ ነው የእኛን አገር ብሔራዊ ቡድን ያዩና በየሳምንቱ እንግሊዝ ፕሪሚየር ሊግ ህዝቡ ስለሚያይ ከዛ ጋር ነው ንጽጽር የሚያደርገው። ወይንም የእኛን ፕሪሚየር ሊግ ያዩና የአውሮፓ ኳስ ስለሚያዩ ንጽጽር። እንደዛ መሆን የለበትም ብዬ አስባለሁ። ግን ይህ አሁን ባልኩ በኮቺንግ ውስጥ ስታስበው ትላልቆች እንኳን እኔም ዝም ብዬ ምሳሌ ሰጥ ስትረስ ስላለው አንዳንዴ ማረፍ አለብኝ ምናምን ይላሉ። እኛ ሀገር በአጋጣሚም ልታርፍ ትችላለህ፣ አውቀም ልታርፍ ትችላለህ። ግን በአጋጣሚ የምናርፈው ነው የሚበዛው፣ ስራ ለመስራት ከባድ ስለሆነ ማለት ነው። ግን በተለይ አንተ ደግሞ በጣም ስሜታዊ ነው። እኔ አንዳንዴ እውነታን ፈልጌ ነው የማሰለጥ ነው። እውነታን ፈልጌ ስልህ ባመንኩበት ነገር ወደዚህ ወደዛ ማለት አልፈልግም። የማምንበት ነገር ደግሞ ሰውን የሚያስቀይም ነው ብዬ አላስብም። ገብቶሃል? ለእኔም ለቲሙም ለአጠቃላይ የሚረዳ ነው ብዬ ስለማስብ ነው። ቅድም እኮ ያልኩ ነገር ራሱ ብዙ ነገሮች የሚመጡት ለዛ ነው። ፖዘቲቭ የሆነ አስተሳሰብ ካለን የተሻለ ነገር መስራት እንችላለን። ስለዚህ ምንድን ነው እኔ ቀጥተኛ ነገር ስለማስብ አንዳንዴ እንደ ፖዘቲቭ አይቆጠርልኝም ሁኔታዎች፣ ስራ ላይ በነበርኩበት ጊዜ ማለት ነው። ግን የሰው ልጅ ካለ ስህተት አይፈጠርም፣ ወይንም ካለ አንድ እንከን አይፈጠርም። ፐርፌክት የሆነ ሰው የለም በዓለም ላይ 100% ማንም ፐርፌክት አይደለም። መሌ የራስህ እንትን አለ፣ ደካማ ጎን አለ። እኔ ራሴ ሁላችንም እዚህ ያለነው የራሳችን ደካማ ጎን አለ። ግን እኛ ፈልገን ያመጣነው ነገር አይደለም። ራስህ ጥሩ ነገር ለመስራት ነው እንጂ የምታስበው ደካማ የሆነ ነገር ለማምጣት ማንም ሰው አያስብም። ግን እንደ ተፈጥሮ ነው የራሳችን ደካማ ጎን አለ። እኔ በጣም ነው የምናደደው ሳሰለጥ፣ በጣም በሳጫለሁ። እንደውም አንድ አሰልጣኝ እንደዚህ አትሁን 2000 ብር ታወጣ፣ እንደዚህ አትሁን፣ በአንድ ጊዜ ነው ወይ አረፈ የተደፋበት መሰለህ፣ ባጭር ጊዜ ትወድቃለህ ምናምን ያለ አሰልጣኝ አለ። እና አላስበውም፣ ስራ ስሰራ በዛ ስለምሰራ ነው። ግን ምናልባት ኢሞሽናል ስትሆን ደግሞ አንዳንዴ ስራዎችም ያላግባብ ሊሄዱብህ ይችላሉ። እነዛን ነገሮች ለማስተካከል ነው። አንድ ማምነው ነገር ያው ብዙ እረፍት አድርጌያለሁ ከአንድ አመት በላይ። ከዚህ በኋላም ያው ስራ ለመስራት ዝግጁ ነው፣ እሰራለሁ ብዬ አስባለሁ። ግን እኔ እንዳሰብኩት ነገር የሚሆን ነገር የለም። ፈጣሪ ነው ሁሉ ነገር የሚያስተካክል። እስኪ ከኢትዮ ኤሌክትሪክ ጋር እንዴት ተለያያችሁ? አዎ ይገርማል። እኔ እሳት ውስጥ ገብቼ ነው ኢትዮ ኤሌክትሪክ ጋር የተለያየሁት። እውነቴን ነው። ቅድም ያልፈት ውስጥ ገብተ ነበር? አዎ። አሁን እኔ ከነበረኝ ስራ አንጻር ምክትል ቴክኒካል ዳይሬክተር ነበርኩኝ። ከዛ በኋላ አሰልጣኙ ሲነሳ ገዜ አሰልጣኝ ሲሆን እኔ ደግሞ ምክትል ሆንኩኝ ከገዜ ጋር። ታዬ ደግሞ ሲለቅ መጀመሪያ እንደ ቴክኒካል ዳይሬክተር ዋና ሆኜ ነበር እና መጨረሻ ላይ ቲሙ በጣም ብዙ ተስፋ ባልነበረበት ሰዓት ባይዘዌ የነበሩትን የቦርድ አባላት በጣም ነው የማመሰግናቸው። በጣም ክብር ሰጥተውኛል፣ ያዘው ብለውኛል። እንደ ስራ ከሆነ ያው ቴክኒካል ዳይሬክተር ሆነ ቲሙ ሲቸገር አንተ ነህ ቴከር ሆነ ስለሰጡኝ እድል በጣም አመሰግናለሁ። ቲሙ ከባድ ሁኔታ ላይ ነበር፣ ግን ባልጠበቅኩት ሁኔታ ነው የለቀኩትኝ። ብለቅም ምን ብልም እኔ ለመብራት ኃይል ትልቅ ክብር አለኝ። ታሪክ የሰራውበት ቤት ነው ከነ ወንድሜ። ለሰጡኝም ነገር በጣም ነው የማመሰግናቸው፣ ከጎኔ ለነበሩትም ጠቅላላ። ግን ያው ከባድ በሆነ ሰዓት ቲሙን ለማትረፍ ወይንም ቲሙን ለመርዳት ሄጄ እኔም እንደ አንድ እንትን ተወቃሽ ሆንኩኝና እንድለቅ ተደረግኩኝ። ምንም አልገረመኝም፣ ኢትዮጵያ ውስጥ ያለ ነገር ነው። ስለ ኤሌክትሪክ ስታነሳ
በአጋጣሚ እኔ ማዋሳ ነበርኩኝ። ከዋሳ ነው አንተም የመጣኸውና ስለ ኖ መርከብ ብዙ ይበር ነበርና እስቲ ስለ ኖ መርከብ እናውራ። አንድ መኪና አለች፣ ላንድ ክሩዘር። የድሮ ላንድ ክሩዘር ነች፣ የድሮዎቹ ማለት ነው። ያሰልጣኞቹ ማመላለሻ፣ የእኛ ማመላለሻ፣ ያሰልጣኝና የኮችን ግስታፎ። አርብ ትሄድና ሰኞ ወይ ማክሰኞ ትመጣለች። ወረቀት ይዛ ነው የምትመጣው። እና እኔን በግድ ነው ተጫዋች ቀንስ። ብዙ ተጫዋቾች በእኔ ቅር ብሏቸዋል፣ ግን እኔ ዛሬ ተናገረው እና በሁሉም ብዙ ተጫዋቾች ስሙን የቀነሰን እኛ ለስሙን እኮ እንደዚህ እንደዚህ። እኔ አይደል እኔ ማንም እኔ ፊት ለፊት መናገር እችላለሁ። ማንም አይቀነስ አልፈልግም፣ እኔ ማሰልጠን አልፈልግም። ለምንድን ነው የሚቀነሱት ብዬ ተከራክሬ፣ ከእኔ በላይ ግድ በሆነ ነገር ነው እንትናን እንትናን ቀንስ ተብሎ ሁላ ተብያል። እኔ አልቀንስም ብያል። መጨረሻ ላይ ከባድ እርምጃ ሆኖ ነው ያኔ ቲሙ እንደሚወርድ ሲያውቁ እነሱ በጀት መቀነስ ጀምሮ ነር የለም የትም የትም አለም የለም። ስለ እውነት እኔ እግዚአብሔር ምስክሬ ነው የምልህ፣ እኔ ፈጣሪ ያውቃል፣ የልቤን እውነቴን ነው የምልህ፣ ፈጣሪ ያውቃል። የትም አለም ላይ የለም። በቃ ይኑላ ሰብስበን ምን ያደርጋል ምናምን ተባለና፣ እኔ ግን እዚህ ውስጥ አልገባም። በቃ እንደዚህ አንገትህን ተይዘህ የምታደርገው ነገር አለ። ከዛ ትመጣለች። እኔ ደግሞ አልገባኝም። ቆሟል። ከዚህ በኋላ ቅነሳ የለም ተብሎ ነበር ልነግር አለ። መጣች፣ ሁለት ልጅ ይዛ ሄደች። የኖ መርከብ ትመጣለች ደግሞ ሰኞ ይላሉ። ምንድን ነው ደግሞ ተጫዋች ሲባል እኮ እኔም ስላሳለፍ የሆነ ነገር ለካ የኖ መርከብ የሚሏት መኪናዋን ነው። እየቀነሰች ይዛ ትሄዳለች። ከዛስ ሁሉም አለቁ ተጫዋቾቹና፣ የኖ መርከብ አሁን ማን ነው ሲባል ልክ ስትመጣ እነሱ አዩታ ከአንተ በፊት አይደል። ከዛ እኔም ሻንጣይን ይዤ ወጣ። ለኮች ነው የመጣችሁ ተባለች መጨረሻ ላይ። አይ አይደለም እንጂ አንተ ሄደ ልጆችን ሰብስበ፣ ግድ የለም ልጆች አሁን ማንንም አትወስድ፣ የኖ መርከብ እኔ ነው የምትወስድ። ማን ነገር ልጆቹ ተደናግጠው፣ ቤስት ኢለቭን የነበሩት ልጆች እኮ ነው የተቀነሱት፣ የሚጫወቱ ልጆች ናቸው። ስለዚህ ማንም ራሱን ማመን አቃተው። እዛ ሁሉም እንትን ላይ ነው፣ ሽብር ላይ ነው፣ ሽብር ላይ። ከዛ ነገርኳቸው ምላር አይዟችሁ፣ ምንም አደንግጡ፣ አሁን የኖ መርከብ የመጣችው ለእኔ ነው አልኳቸው። ከዛ ተረጋጉ ማለት ነው ሁሉ። ግን ቅጣው እነዚህ ባለጌ ተጫዋች ሲባል እኮ ባለጌ ነው። አጠገቤ ቁጭ ብለው እኮ የኖ መርከብ ይላሉ። ደግሞ ምን መጽሐፍ ቅዱስ እያነበቡ ነው ምናምን ላሉ አለቅምስ መኪናዋን ነው ሰው እየቀነሰች ስትሄድ ማለት ነው። ከዛ በቃ እንዳውም ከዛ በኋላ እንትና ጃምቦ የደውለ ኮች የኖ መርከብ እንዴት ነው ምናምን ይለኝ ነበር። ስም የኖ መርከብ ይሄ ነው። እኔ መብራት ኃይል ውስጥ ያው እንትን ነው ቅድም እንዳልኩ ተጠያቂ። ብዙ ጊዜ ግን ተጫዋቾች እንደዚህ አይነት ነገር የመፍጠር ፈጠራቸው እኔ በጣም እኮ ነው የሚገርመኝ። እና ቡናም እንደዚህ ድሮ ላይ እናንተም ያነበርክ ጊዜ እናንደርጋቸው የነበሩ ጊዜ ከአሰልጣኙ ጋር ሳይስማሙ ሲቀሩ ሁል ጊዜ የሆነ አንድ ዘፈን ይመረጥና ከዛ ለሹፌሩ ይሰጠዋል። እና ቡና ሰርቪስ ላይ አንድ ዘፈን ከተደጋገመ በቃ የሚባረራለ ይባል ነበር። ያው ተጠያቂ ስትሆን አንድ ላይ ስለምትጠየቅ መብራት አይልም በእንደዛ። ግን ያው እንትኔ የበፊቱን ነገሩን ቢመልሱልት፣ አሁን ዘርዬ ጥሩ ነገር እየሰራ ነው፣ በዚህ ባሉት ጨዋታዎች የተሻለ ነገር እየሰራ ነው። የምመኘው እንግዲህ ወደፊት የተሻለ ድሮ የነበረውን ስም ፕሪሚየር ሊግ ላይ እንዲመልስ ነው ምኞቴ። ይመልሳልን ብያስ ከተሰራ የማይመጣ ነገር የለም እና የተሻለ ነገር ያው እንግዲህ አንተ ኢትዮጵያ ቡና፣ ኢትዮ ኤሌክትሪክ፣ ንግድ ባንክ ተጫውተሃል እና ኮተንም አለ። ከተጫወትክባቸው ክለቦች ሁሉ ሁሌም የማትረሳው ከልብ ውስጥ የሚያወጣው ማን ነው? አዎ እንግዲህ ከድሬዳዋ ጨርቃጨርቅ ጀምሮ ለእያንዳንዱ ክለብ ክብር ትሰጣል። እያንዳንዱ ክለብ ደግሞ ስትሆን ያሳለፍካቸው ነገሮች አሉ። በትዝታም መልክ በውጤትም ቢሆን ባለ ውጤትም ባይመጣም ቲም ውስጥ ያሳለፍካቸው ነገሮች አሉ። እያንዳንዱ ክለብ የተሻለ ነገር ደስ የሚል ነገር አሳልፍ ያለው ስፔሻሊ ቡና ገበያ ስገባ እኔ መድንም ተጫውቻለሁ። ባይዘው አንድ አመት ቡና ገበያ ስትጫወት አንድ የተለየ ነገር አለ። የደጋፊው ነገር ቢያምህ እንኳን እንድትጫወት ያደርጋል። ደጋፊ ውጭ ሲደግፍ ማለት ነው። ቡና ገበያ መጫወት ማለት በጣም በቃ እምልህ ከምንም በላይ ነው። ህዝቡን ስታየው፣ ጭፈራውን ሲያበረታታ ምናምን ብታየው ስታየው ደስ ይላል። በቃ የሆነ ነገር ይሰማሃል። ወደፊትም ኳስ አቁመ ምናምን ስታወራ ቡና ገበያ ተጫውቻለሁ ምናምን ስትል ትልቅ ክብር ነው።
ደስታ ይስማኛል። ይበልጥ ግን ውጤታማ የሆንኩበት ቲም መብራት ኃይል ነው። 93 ፕሪሚየር ሊግና ጥሎ ማለፍ እንዲሁም አሸናፊዎች አሸናፊ ዋንጫ የበላንበት ታሪክ ይሰራል። 3 ዋንጫ በአንድ አመት የበላንበት ነውና እሱ ለኔ ለየት ያደርገዋል። ስለዚህ መብራት ኃይል ያው ትልቅ ታሪክ የሰራውበት ስፔሻሊ ደግሞ ያባቴንም ሐሳብ ያሳካውበት ስለሆነ ብዙ ጊዜ አባቴ ያው ሁለታቸው አንድ ቲም ተጫውታችሁ ባያችሁ ከዛ በኋላ በሞት አይቆጭኝም ይል ነበር። ስለዚህ እኔና እሱ አጋጣሚ እዛ ቲምም ሆነን ከዮርዳኖስ ጋር የተሻለ ነገር በመስራታችን ያም ያስደስተኛል። አጋጣሚ ነገር ቡና ገበያም ቢሆን ትንሽ ጊዜ አብረን ነበርን ከዮርዳኖስ ጋር፣ ግን ታሪክ የሰራንበት መብራት ኃይል ነው። መብራት ኃይል የቤት ያህል ነው የሚሰማኝ። 4 አመት መጫወት ማለት ቀላል አይደለም። ቤቱ እንደ አንድ አመት እንኳን ራሱ ቆይ አንድ ቦታ የቤተሰብ ያህል ነገር ይሰማል። ኤልፓ ደግሞ እንደዛ ነው። 4 አመት ቆይቶ የቤተሰብ ያህል ስሜት ነው የሚሰማ። እንዳልኩ በነበርኩበት ሰዓት የተሻለ ነገር ሰራለሁ ብዬ አስቤ ነበር፣ እግዚአብሔር አልፈቀደም። ግን ሁሌም ግን ምኞቴ ለኤልፓ የተሻለ ነገር እንዲደርስ። ሌላ አንድ ጥያቄ ልጠይቅ። እንግዲህ አባታችሁም የአጥቂ ስፍራ ተጫዋች ነበሩ፣ ሁለታችሁም ደግሞ የአጥቂ ስፍራ ተጫዋች ነበራችሁ። ሁለታችሁም ደግሞ አንድ ቦታ አብራችሁ የመጫወት እድሉን አግኝታችኋል። ከአንተና ከሱ ከዮርዳኖስ አባይ ማን የተሻለ አጥቂ ነበር? ዮርዳኖስን የሚያውቁት ሰዎች ዮርዳኖስ ይላሉ፣ እኔን የሚያውቁኝ ሰዎች ደግሞ እኔን ይላሉ። ግን አባቴን ብጠይቀ እኔ ስምኦን ይበልጣል ነው የሚለው። ዮርዳኖስንም ብጠይቀው ስምኦን ይበልጣል ነው የሚለው። ግን ምን መሰለ አንድ ወቅት ላይ ካምቦሎጂ ጋዜጣ ላይ ይመስለኛል እና 93 ዋንጫ የበላችሁ ጊዜ ክረምት አካባቢ ላይ በስልክ አንተን እናትህንም አባትህንም አናግሬያቸው ነበርና ያን ጊዜ በተመሳሳይ ጠይቄያቸው ነበር አባትህን እና እሳቸው ያሉኝ በእርግጥም አሁን አንተ እንዳልከው ስምኦን የተለየ ኳሊቲ ያለው ኳስ ተጫዋች ነው እና ስምኦን ኳስ ይችላል ጎበዝ ነው ብለው ነው ያሉትና ሁለቱንም የማየት እድል አግኝቻለሁ። ነገር ግን ለእኔ ምርጡ ኳስ ተጫዋች ስምኦን አባይ ነው። ያ ታላቅነትን ላክብር ብለው ነው ከልብም ይናገራሉ። ፊት ለፊት አይደለም፣ ስለ ራስ አንተ መናገር አትችልም፣ ሰው ነው መናገር ያለብ። አንተ ሁለታችንንም አይተሃል። ማን የተሻለ ነው ለአንተ? ገብተዋል። አንተ እኔን በደንብ በተሻለ ሁኔታ አይተኛል፣ ዮርዳኖስንም አይተኛል። እኔ አንተም ልጅ ሆነህ እንግዲህ ከልጅነት ጀምሮ አይተኛል ስጫወት ማለት ነው። ዮርዳኖስንም አይተዋል። ስለዚህ ፍርዱን የምሰጠው ለሰው ነው። ግን ድሬዳዋ ሄደ ብጠይቅ ከስምኦንና በእኔ ጊዜ ስጫወት ያ ከስምኦንና ዮርዳኖስን የሚያዩት ማለት ነው፣ ኧረ ስምኦን በጣም ከጎበዝ ተጫዋች ነው ምናምን ይለዋል። እኔን በደንብ ደግሞ ያላዩ ኧረ ዮርዳኖስ የተለየ ነው ነው የሚሉት። ገብተዋል። በደንብ በትክክለኛው መንገድ ለማገናዘብ ሁለታችንም በኩል ሁኔታ ያየ እንትን ይኖራል ብያስ። ግን ያው ማንኛውም እግር ኳስ ተጫዋች የራሱ የሆነ አንተ ግን ተናገር እስቲ ዛሬ ሰው ራሱን ማድነቅ ጥሩ አይደለም፣ ግን አይ መጥፎ አይደለም፣ መጥፎም እኮ አይደለም። ስለ ራስ ደግሞ ከአንተ በላይ ሊናገር የሚችል የለም። ጎል በማግባት ሊበልጠኝ ይችላል፣ ግን ቴክኒካል የሆነ ተጫዋች ከተባለ ግን ያው ከእሱ እኔ ሻል ያልኩ እኔ ብዬ አስባለሁ። የኔ ምሳቤ እንደዛ ነው። ኳሱ እግሩ ላይ ሲገባ ያንተ ላይ ያምራል በጣም እንደፈለግ ካርገ መሄድ ትችላለ። ዮርዳኖስ ግን መጨረስ ይችላል። ሁሌም ጎልና ጎልን የሚፈልግ የአጥቂ ስፍራ ተጫዋች ነው ዮርዳኖስ። እንደዛ ብለን ብንዘጋው ይሻላል፣ እንደዛ ነው የሚሻል። እውነት ነው። ዮርዳኖስ ብዙ ጊዜ አንተን ይፈራሃል። ለምንድን ነው? ነገራችን ላይ ብዙዎቹ ሲሬስ ነው ይላሉ። እኔ ደግሞ ሳቅ ተጫዋች ነው። እሱ ብሔራዊ ቡድን ቱታ ሲሰጠ ሁሉ ሳይለብሶ አምጥቶ መጀመሪያ ያሳያል አሉ። ወይ መርቅ ነው ወይስ ውሰደው ነዋል? አይ እንትን ነው አንዳንዴ። አሁን እኔ በማሰለጥንበት ጊዜ ፊቱ አይፈታም ኮች ምናምን ምናምን ይላሉ፣ ግን ከስራዬ ውጭ ግን ያቁኛል ምን አይነት ባህሪ እንዳለኝ። ገብተዋል። አሁን ዮርዳኖስም እንደዛ ነው። ቤት ራሱ በቃ ትንሽ እንትን ነኝ እኔ፣ ግን ያው ሰላማዊ በሆነ መንገድ ስጫወት ምስል ያው ስራ ላይ ሲሆን ግን ሲሬስ ሆናል። ግን ዮርዳኖስ በባህሪውም ሰው አክባሪ ነው። እንኳን እኔ ወንድሙን ታላቅ ወንድሙን አይደለም ሰው አክባሪ ነው። መልስም ሰጥቶ ሰው ቀና ብሎም አይናገርም ብዙም አይጫወትም። ስጫወት አስታውሳለሁ፣ በዚህ አጋጣሚ ወደኋላ ባልመለስም ከጊዮርጊስ ጋር ስንጫወት እንትና
ዲላ በጣም ይመታው ነበር። ተናደድኩኝ። ከዛ በኋላ መጥቼ ዲላ ምን ዲላ ምን ነው የምመታው አልኩት። ምን አይነት ሰው ዝም ብለህ ትመታዋለህ? ምን አገባሱ ሳይናገር ምናምን አለኝ። በምን ተናደድኩ መሰል፣ እኔ ለሱ እዚህ እየተጨቃጨቅኩ እሱ ቁምጣውን አስተካክሎ ከወደቀበት ተነስቶ ሄደ። እኔ እዚህ ግብግብ ፈጥሬ ያለው እልፋ ያለው ማለት ነው። በቃ 10 ይመታዋል ከኋላ አይናገርም እሱ ገባ። እኔ ከመታኝ የሆነ ነገር ነው የምልህ። ከዛ ሲመጣው ተናድጄ ዲላን ስናገረው አንተ እሱ ሳይናገር ለምን ነው የምትናገረው ምናምን አለ። ሁለቱ ደግሞ አብሮ ናቸው የተጫወቱ ናቸው ወጣቱ ቡድን ምን ይላል ዲራው አብሮ ጓደኛሞች ናቸው። እኔ እዚህ ማግሩ ይለካ ምናምን ብዬ በጣም ነው የገረመኝና ያው እንትን ሆናለሁ። ግን ውጪ ባለኝ ባህሪ እንትን አይደለሁም፣ መጥፎ አይደለሁ። ያው በደንብ ታቀኛለህ አንተ ዝም ብለህ ታስለፈልፈኛለህ። ግን ብዙዎች እንደዚህ አሁን አንተና ኬኔዲ አሁን ጓደኛ ናችሁ፣ ሜዳ ላይ ስትገቡ ግን ያለው ስሜት እንዴት ነው? የሚገርም ያጋጣሚ ነገር ግን እሱ ሚድፊልድ ነው፣ እኔ አጥቂ ነኝ። አንገናኝም አጋጣሚ ወይ ዲፌንስ ቢሆን ብዙ እንገናኝ ነበር። ደስ የሚለኝ ነገር ምን እንደሆነ ታውቃለህ? ግን ድሬዳዋ ጨርቃጨርቅ ቢያሸንፍም ቀለድክበት አይደል እንትናን ምናምን ይለኛል መጥቶ ሲያልቅ። እነሱም ደግሞ ካሸነፉኝ ሚድፊልዱን ስቀልድባቸው አይደል ዋልክ በቃ አንተ የምገርም ሰው ምናምን እንባባላለን። ሁለታችን እያወራን ነው የምንወጣው እንጂ እንደ ሌሎቹ ከዲፌንሶቹ ጋር እንደመፈጥረው ነገር እንትን አለም። ስለ ጌሙ እያወራን ነው እኔ እና እሱ የምንወጣው ስለምንግባባ ማለት ነው። እና በቃ እኔ አሪፍ ሆኜ በጣም ከወጣው ዛሬ አልቻልሽም በቃ ምናምን ይላል። እሱም ደግሞ በቃ እኛ ሳንችል በደንብ ብዙ ጊዜ የሚያሸንፈን ብቻው ራሱ ያሸንፈናል ኬኔዲ ብቻውን። እና ጨዋታውን ተቆጣጥሮት መውጣት ይችላል። በቃ ትገርማለህ እኮ እኔ ቅድሜ ነገር ወድለኛ መሆኔ በቃ እግዚአብሔር ይመስገን ከእነሱ አይነት ተጫዋቾች ጋር መጫወቴ እውነቴን ነው የምነግርህ። እና ብቻውን ጌሙን ተቆጣጥሮ ይወጣልና ዛሬ የምገርም ሰው ነው በቃ አልቻልንም ምናምን ብለዋል። በጣም ያልተሳካልኝ እሱን ወደ ኮተኔ ለማስገባት ነበር። ጥራል ጥሬ ነበር ግን እንደቀለደብኝ። እስኪ እዛታችንም ስለተጠናቀቀ መጨረሻ ላይ እስከ ዘውዴ ጋ ከውጭ ስትመጡ ስለተዘረፋችሁት ብር እናውራና እናብቃ። ብር አይደለም በጣም በቃ እኔ እድሜ ልኬን አይረሳኝም። ከግብፅ ጀምሮ ነው ባይዘዌ፣ ከግብፅ ጀምሮ ነው እንትን ያለው። ግብፅ የመጨረሻ ነገር ልንገርህና ሰዓታችን ስለሄድ፣ ግብፅ ገበያ ጫማ እዚህ ያተርፋል ተብለን ሰማን። ይመጣ ነበር ግብፅ ጫማ ግን ሳምፕል ይዘህ መሄድ አለብህ ለካ። ከዚህ አሰግድን ሰምቶ ነው እሱ። አሰግድ ሳምፕል ይዞ ሄዶ ነው የሚያመጣ። አሰግድ ከእነ ሙሉጌታና ሚሊዮን ጋር ስለኖረ ያውቃል፣ ይነግዳል በደምብ። ከእኔና እሱ የሚበልጥ ሻንጣ ይዞ ዘውዴ ገበያ እንሄድ አለኝ። ምንድን ገበያ የምናደርግ? ጫማ ያተርፋል አሉ፣ የሴት ጫማ። እኔ በምን ይዘን? ይኸው ትልቅ ሻንጣ ያስኩት ለሁለታችን ምነዋል። እሺ ታክሲ አስቆምን ማለት ነው። ያን ጊዜ እኮ ለጨዋታ ስትሄዱ እኮ ሁሉም ከጨዋታው የበለጠ ንግዱን ነው የሚያስቡ። ንግድ አለ እና ታክሲ አስቆመን አታባ የሚባል ገበያ አለ ግብፅና፣ አታባ ውሰደን ስንለው እሺ ብሎ ይዞን ሄደ። ቤት አድርጎ አላቅም አመጣና ዱቅ አረገን። ከዛ ሳምፕል አልያዝንም፣ የሀገር ጫማ ዝም ብላችሁ ያገኛችሁ ሸጠው ነው ልክ ያዝነው፣ ሰብስበን የማይሸጥ ገበያ ልክ ጨርሰን ሻንጣውን ይዘን አሰግድ ማን ነው አሰግድ ኩኩሻና ደረጀ ባቢ ከቡና አገኛላቸው። እንዴ እዚህ መታችሁ ነው ሊቀደማት ነግሮ አብረን አንመጣም እንዴ ምናምን። ከዛ 91 ነው 90 አዎ 92 ታክሲ እናያዝ ማለት ለምድሮ ታክሲ ምን ይዘው ይሄውና ከሆቴሉ በዚህ ጋር እንሂድ ብለው በእግር እኛ ስንት ነው የከፈልነው በዛን ጊዜ $50 ከገበያው በዚህ ዞረ ነው የምትመጣው። ቤት ነው የወሰደን ሰውየው የትና የት ሩቅ እንደወሰደን አድርጎ እኮ ነው በሌላ በኩል አምጥቶ ገበያው ጋር ይጣለን። ለካ ሆቴላችን እዚህ 200-300 ሜትር አትሄድም። ሄደ በጀርባ እንደዚህ በእግርህ መተ ከገበያው መግባት ትችላል። በታክሲ እኮ እኔም በምን ታክሲ አለን አሰግድ፣ ታክሲ እኮ ይዞን ሄዶ በዛ። ለምንድን ነው የማትናገሩት? አንድ ይሄን በል ስንመጣ ፕሌን ላይ ከጌም እረፍት ስለነበርን ቢራ ጠጥተን ነበረ የቆርቆሮ ቢራ እሱን እየጠጣ መጣን። ወረድንና ለመሸጥ ነው እንግዲህ እንትኑን ለመሸጥ ነው ሂሳብ እየደመራችሁ ነው። ወደ ከተማ ስንሄድ ቦርሳውን ሚኒባስ ውስጥ ቁጭ አድርገ ነው ራይድ የለ ያኔ ምን የለ ሚኒባስ ውስጥ ቁጭ አድርገ ነው ረስተ ነው ወረድ ሻንጡ ጠግባችኋል እናንተ። ራይል ጋር ስንደርስ ወይኔ ቦርሳ ወይኔ ቦርሳ ጫማችን ሲለን ደነገጥ፣ እኔም ደነገጥኩ። ከዛ አንተ ሜዳ እንኳን እንደዚህ ኳስ ቢሰነጠቅልን ሁለታችንም አንሮጥም። እንደዛ ከውራይል ስቴዲየም የሮጥነው ሩጫ ስቴዲየም ጋር
ወዳቱቢስ ተራው የሚጭኑ ወዳቱቢስ ተራ ሚር ታክሲ ውስጥ ነው የገባነው። ከሳሪስ የሚጭኑ ታክሲዎች ስላሉ ተራ አስከባሪዎች ያቁናል ያውዛ። አረ እንደዚህ እንዴ አንዱ አንተና ነው ተው በቃ እንፈልግላቸዋል እንተና ፓስፖርቱም ለካ ዘ ቦርሳ ውስጥ አርጉታል። እሺ ፓስፖርቱ ተመለሰ፣ ጫማውና ቦርሳው በዛው ቀረ። ፓስፖርቱ ግን መለሱላችሁ? አዎ። ጫማው ማለት ሸጠ። ኪሳራም ከስረን በግር ምን መጣበትን $50 ከፍለን በቃ በአጠቃላይ ከስረን መጣን ከግብጽ ማለት ነው። እዛ በቃ ጉድ ይሰራኝ። ሚገርም ነው ዘውዴ ያውና ጀርመን ያለው ትደዋወላላችሁ? አገኘው ነበር፣ አሁን ግን ለተወሰነ ጊዜ አላገኘውት። ከስዩም ጋርም እንደዚህ አይግባባም ነበር? አዎ። ስዩም እንደነገርኩ ሁለት ወር ይወድና አንድ ሳምንት ይጠላል። ያው ዘውዴንም እኮ በጣም ይወደው ነበር፣ ኳስ ጎበዝ ነበርካለ ዘውዴ ደስ ይላል። እሱ አረ ለምጣው ወደ ቡዳ አመመውና ጡንቻውን በቃ ተነስቶበታል። ዛሬ ሰው የሊመታይ ነው ላይ ይል ነበር ዘውዴ ነብሱን ይማረው። ስዩም አሁን ትንሽ ከቤት አኩርፎ ከመጣ ስዩም የቤቱን እዚህ ነው የሚወጣ ይዞ ይመጣና ካንተ ጋር ይጣላል። ካፕቶልድ ጋር ሁሉ የሚጣሉት በዛ አይደል? ሜዳ ላይ ተኝቶ ነው ዘውዴ ስለ ስዩም እያወራ ይመጣበት። እንደዚህ እሱ መድን እያለን አብረን ትሬኒንግ ካለቀ በኋላ ዝም ብለን ሹት ሰራንና እኔ ወደ ስዩም ነኝ እሱ ወደ እኔ ነው። እንደዚህ ተኝቷል እንዲህ ብሎ ይዞዬ እኮ ምን አድርግ እንደሚለኝ እኔ አላቅም ምናምን እንዲህ ስል አየሁት። በአይኔ ምልክት ብሰጠው እዚህ ጡንቻውን ያመው ነበር። እዚህ ጋር ዘውዴ በደረስ ተኝቷል። አላስቀምጣለኝ እኮ ምን አይነት ሰውዬ ነው ምናምን እያለ ሲል መጣና ኮችንግ ሾ አለ ቴኒስ ጡት ያላት እሱ ነበር ያደርገው። ስዩም ጡንቻው ላይ አንተ አመመኝ እያልክ እንደዚህ የምትለው ብሎ ይህን ጡንቻውን አረገጠውም። ዞር ሲል አየሁ ሜዳዋ የመድን ታቃቴና መንጭቆ እግሩን እንዴት ወደ ምግብ ቤት እንደሮጠ ልነግር አልችልም። ከዛ ከተኛበት ተነስቶ ዱርዬ የኡራኤል ዱርዬ አምጥቼ ምናምን እያለ ስዩም ከተኛበት ተነስቶ ጡንቻዬን ያመኛል ያለው ሰውዬ እንዴት ሮጦ ካምፕ መኝታ ቤት እንደገባ ምግብ ቤት ብታየው እና ስዩምን ይፈራው ነበር። አዎ በጣም ሲሞን አባይ እንግዲህ ዛሬ እዚህ ስቱዲዮችን መጥተህ ለሰጠን ቃለ መጠይቅ እጅግ አድርጌ በአድማጭ ተመልካቾቻችን ስም አመሰግናለሁ። ሌላ ጊዜም እንግዲህ እንደዚሁ እየተገናኘን የምንወያይ ይሆናል። አመሰግናለሁ። እኔም እንግዲህ አድርጋችሁ ስለጠራችሁ በጣም አመሰግናለሁ። አንተንም አመሰግናለሁ። ያው ፊት ለፊት ያላችሁ የስራ ባልደረቦቹንም አመሰግናለሁ። ስማችሁንም ባላቅም ከፍተኛ ምስጋና አቀርባለሁ። ያው ትልቅ ነገር ነው መወያየታችን፣ ቁም ነገር ባለው ላይ ነው። በፊት የነበሩትንም ታሪኮች ማንሳታቸው ይነስም ይብዛም ትምህርት ነው ለአሁን ላሉ ተጫዋቾች ብዬ አስባለሁ። ለማንም ያ በዚህ አጋጣሚ በነበረው ውይይት እንግዲህ ትክክል አይደለም የተናገርከውም ለምትሉ ካጠፋውም ያው ይቅርታ ጠይቃለሁ። ግን ያው ለበጎና ለፖዚቲቭ ነገር ነው። በአጠቃላይ ብቻ ሁላችሁንም ከልብ አድርጌ አመሰግናለሁ። አድማጭ ተመልካቾቻችን ስትከታተሉት የቆያችሁ ከታዋቂው እግር ኳስ ተጫዋችና አሰልጣኝ ስምኦን አባይ ጋር በሕይወት ታሪኩ ዙሪያ ያደረግነውን ቆይታ ነበር። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።